ወጣቱ እየታፈሰ ከእናቱ ጉያ ከአደገበት ቀየ እየታፈሰ ያለ ፈቃዱ እየሄደ ነው። የጎመጁ ሰዎች ሰብስበው ሊጠቀሙባቸው ፈለጉ፣ ግን ስጋቸውን ጎርሰው ጥርሳቸው መካከል እያለ መቅሰፍት መቶ አነቃቸው ይላል። አሁን እነዚህ ወጣቶች ማን ነው ይህን የሚያደርገው? የተስገበገቡ የፖለቲካ ሰዎች ነው እያነቁ እየወሰዱ እየበሏቸው እያስበሏቸው እየጎረሷቸው እያጎረሷቸው ነው። ጠቅላላ እያጋደሏቸው ነው። አሁን የኢትዮጵያ ወጣት ድርጊት ነው የሆነው። በጠቅላላ እያለቀ ነው ያለ። እናንተ ወያዋዮች፣ አስመሳዮች፣ አድርባዮች፣ በተለይ አንድን ጳጳስ ለማጥቃት መዘን የምንናገረው ሳይሆን ይሄ ሁሉንም ነው የሚያስወቅሳቸው በጠቅላላ። ከኦሮሚያ ክልል ሰሜን ሸዋ ዞን የአያጉለሌ ወረዳ አስተያየታቸውን የሰጡን የአካባቢው ነዋሪ ይህን ወጣቶችን በግዴታ ይዘው ወደ ሰራዊት ማስገባት እየተባባሰ የመጣ ተግባር ነው ካሉት ናቸው። በዚህ በአካባቢያችን በተለይም ከአንድ ወር ወዲህ የአገር መከላከያ ሰራዊትን ተቀላቀሉ በሚል ወጣቶችን የገበያ ቀን እየጠበቁ ማደን በስፋት ይስተዋላል። ያንን ደግሞ ቤተሰብ ልጁ ሲያዝ ከኋላ መጥተው እስከ ዛሬ እንኳ በዚህ የሚቆሙ አሉ። በተለይም እናቶች ብርድ ላይ በዚህ እያደሩ መንገድ ለመንገድ ስንከራተቱ ታያለህ ብለዋል። አስተያየት ሰጪው ወጣቶችን በግዳጅ የሚመለምለው የመንግስት አካል ብቻ ሳይሆን ታጥቀው የሚንቀሳቀሱ አማጊያንም ተመሳሳይ ተግባር ላይ መጠመዳቸውን አስረድተዋል። በተቃራኒው ደግሞ በዚህ ከተማ መግቢያ በሮች ላይ በአንድ በኩል የመንግስት ኃይሎች ወጣትን ሲያድኑ፣ ታጥቆ መንግስትን የሚወጋው ኃይልም በየገጠሩ እየተዟዞሩ በማህበረሰብ ውስጥ የቀረውን ወጣት ይዘው ወደ ስልጠና እንወስዳለን በሚል ይለቅማሉ። እናም አሁን ከአንድ ቤት አንድ ወንድም በመንግስት ሌላኛው ወንድም ደግሞ በአማጊያኑ ታጣቂዎች የተያዙበት አጋጣሚ አለ። በዚህ ደግሞ ቤተሰብ ላይ የሚደገፉበትን ልጅ እያጡ ከመንግስትም እምነት አጥተው በሁለቱም በኩል ማረፊያ የተነፈጉበት ሁኔታ አለይ ደግሞ አሁን ማህበረሰቡን እረፍት ያሳጣው ሌላው ጉዳይ ሆኗል። አሁን ዛሬ እኔ በምኖርበት ከተማ አንድም ክፍት ሱቅ አትመለከትም። በዚህም በዚያም የግጭት አድማሱ እየሰፋ ማህበረሰቡ ምንም አስደሳች ነገር እየተመለከተ አይደለም። በአንድ ተፋላሚ ሰው ስገደል በሌላኛውም ወገን እነሱም አይራሩልንም በሚል ከነሱ ቤተሰብ ሌላውን ይገድላሉ። ይህ ደግሞ ህዝቡን በሁሉም አቅጣጫ አስጨንቋል ከነው ያሉት። ምዕራብ ሸዋ ዞን ግጭት ከሚካሄድባቸው የኦሮሚያ ክልል አካባቢዎች አንዱ ነው። በሁለቱም ተፋላሚ ቡድኖች በኩል በሚሰነዘር ጥቃት ሰላማዊ ዜጎች ዋጋ ሲከፍሉ የቆዩበትም ነው። ምስል ሲያየውም ጄድዱ መሰል ተግባራት በተለያዩ አካባቢዎች እንደሚከወን አስተያየታቸውን ከተለያዩ አካባቢዎች የሰጡን የክልሉ ነዋሪዎች ያስረዳሉ። ለአብነትም ከደቡብ ምዕራብ ሸዋ ዞን ሌማን ከተማ አስተያየታቸውን የሰጡን አስተያየት ሰጪም በሁለቱም ተፋላሚዎች የሚፈጸም ያሉት ተግባሩ አሁን በመጠኑ የተቀዛቀዘ ብመስልም ባለፉት ጊዜያት በስፋት ተስተውሏል ነው ያሉት። አሁን ትንሽ የተቀዛቀዘ ብመስልም በተለይም ትናንሽ ከተሞች ላይ መንግስት ያገኛቸውን አፍሶ ይወስዳቸው ነበር። ወደ ገጠር ግን ከመንግስት ይልቅ አንዳንዴ በውዴታ አንዳንዴም በግዴታ ታጣቂዎችም በርካታ ወጣቶችን በሰራዊት ውስጥም ሆነ በካድሬነት ይመልምላሉ። ለአብነትም የኦሮሞ ነጻነት ሰራዊት እነዚህን ወጣቶች ገንበጆ በሚባል ግዙፍ ተራራ ስር በቅርቡ እነዚህን ወጣቶች አሰልጥኖ ማመቁነ አስገገዳጅ ምልመላው በሁሉም በኩል ነው ያለው ከሲሉም አስተያየታቸውን ሰጥተዋል። አስተያየት ሰጪዎቹ እንደሚሉት በነዚህ ግጭት በበረታባቸው አካባቢዎች ማህበረሰቡ የገዛ ንብረቱም ላይ መብት ከማጣቱ የተነሳ በሁሉም በኩል ቀለብ እንዲያወጣ በአስገዳጅ ሁኔታ ይጠየቃል። ኢትዮጵያን ለብተና እንቅስቃሴ ያጋለጣት ታሪካዊ የጎረቤት ጠላትነት አይደለም። በግብጽ ላይ ሮጦ ማላከክ አያስፈልገንም ወይም ከውስጣችን ተነስቶ የነበረውን የብተና እንቅስቃሴ የምዕራብ ሀያላን ማገዛቸውን በነጮች የበላይነት ላይ የአድዋ ድል ያደረሰውን ሽንፈት ከመበቀል ጋር ማያዝም አይጠቅመንም። ቁም ነገሬን በውል ማስጨበጤን ስለተጠራጠርኩ ዘወር አድርጌ ልገመው ጉዞችንን የሚያላክፉ ይህን ኃይሎችን ከነ ፍላጎቶቻቸው ማወቅና ነቅቶ መጠበቅ ግዴታችን ነው። ከእኛ ፖለቲካዊ የብስለትና የውስጥ ግብነት ድክመት ይልቅ ለዚህ ሁሉ ያደረሰን የውጭ ኃይሎች መሰሪ ፍላጎት ነው የሚል መንጠላጠያ ማበጀት ወይም የእነሱን ፍላጎት ነጋጠባ ማውራት መፍትሄ አይሆነንም። ምክንያቱም የእነሱ ፍላጎትና እንቅስቃሴ በእኛ ቁጥጥር ያለ አይደለም። ለእኛ የሚበጀን በእጃችን ውስጥ ባሉ ተግባሮችና ግዴታዎች ላይ ማተኮር ማለትም ለልዩ ልዩ የውጭ ጥቃት የሚያጋልጡንን የውስጥ ገመናዎች ለይተን እነሱን በመቀየር ላይ መጠመድ ነው። ከዚህ አተያይ አኳያ ለአገራችን ህልውና ጠላት በሆናት የእኛው ጉደኛነት ነው የፖለቲካ ሰላማችንን በአግባቡ ለማደራጀት ሳንችል ለረጅም ጊዜ መቆየታችን። ከ1966 እስከ ዛሬ ድረስ ድፍን 51 ዓመት ሊሞላ ነው። ለግማሽ ምዕት ዓመት እንጠት አልተለየንም። በተለይ የህወሀት ወደ ስልጣን መምጣት የወለደው ቻርተርና ህገ መንግስት ከነ አወቃቀሩ የኢትዮጵያን ማህበረሰቦች ግንኙነትና ተዛምዶ ሜካኒካዊ ቀፏዊ አስመስሎት ቆይቷል። የትም ሰርቶ ብሔርን ጎጥን መጥቀም
የብሔር ማንነት ተፈጥሯዊ ኢትዮጵያዊነት በፍላጎት የሚያዝና የሚተው የዜግነት ጉዳይ የሚለው ህወሓትና ቀጣዮቹ የሰዎችን አእምሮ ያሟሹበት አስተሳሰብ የኢትዮጵያ ብሔረሰቦችን አንድ ላይ መኖር ሜካኒካዊ ያስመለሰ ነበር። ይህ ሁኔታ የኦነግና የህወሓት ግልቦች ካባዙት ኢትዮጵያ አገር አካል ብሔሮችና ነባር መንግስታት እንደ ፍታ የያዘች ኢምፓየር ከሚል ሀሰተኛ የታሪክ ስዕል ጋር ተጋግዞ አሜከመ ምዕራባዊ ዓለም አካባቢ ኢትዮጵያ ከፌዴራል አገርነት ይልቅ ብዙ አገር ሆና መከፋፈሏ ለዘላቂ ሰላም ሳይሻል አይቀርም የሚል የማመካኛ ግንዛቤ ሳይፈጥር አልቀርም። በተመድ የሰብአዊ መብት ጥሰት የምርመራ ሪፖርት አህሪክ 514 ሪፖርት ኦፍ ዲ ኢንተርናሽናል ኮሚሽን ኦፍ ሂማን ራይትስ ኤክስፐርትስ አን ኢትዮጵያ 19 ዲሴምበር 2022 ኢትዮጵያን ለመወንጀል ያለመዘገባ ከማዘሉ ባሻገር ዳራ የሚል ርዕስ ያለው የኢትዮጵያን መበተን ተገቢ የሚያደርግ ውስጠ ወይራ ያለው ታሪክ ተብዬ ቢ ጋር በአባሪነት መያያዙ ከዚሁ የተሳሳተ ግንዛቤ መስፋፋት ጋር የተገናኘ ይሁን ይሁን ተንኮለኛው ቢጋር ኢትዮጵያ ጥንታዊ ስር ያላት መሆኑን ባይክድም የአሁኗን ኢትዮጵያ ከ1855 እስከ 1898 ዓ.ም ባለጊዜ የደቡብ ህዝቦችና መንግስታት የአማራ የትግሬ ኤምፐረሮች በተፈራረቁበት የሰሜን መንግስት ስር ወድቀው የተቋቋመች ሀገር አድርጎ ከመሳል አልፎ በጊዜው አፍሪካን ከተቀራመቱ ቅኝ ገዢዎች ጋር በቅርምት ተሻሚነት ያመሳስላታል። ይህንን መሳይ ቢጋር የጎለቱ ሰዎች ተዘጋጅቶ የተሰጣቸውን ከማስቀመጥ ያለፈ ጥናት አድርገው ቢሆን ኖሮ በጥንታዊው የኢትዮጵያ ሰሜናዊ ታሪክ ውስጥ የድሮ ኦሮሞ የነበረውን ሚና ባይደርሱበት እንኳ በ16ኛው ክፍለ ዘመን በደቡብ ምስራቅ እስላማዊ ገዢዎችና መሀል የነበሩትን የጠቅላይነት ውጊያዎችንና የተፈራረቁ መሸናነፎችን የእነሱን በጦርነት መዛል ተመርኩዘውም የኦሮሞ ጎሳዎች በሰፊ አድማስ እስከ ሰሜን ምዕራብና ምስራቅ ድረስ እየተሰራጩ እየወጉ እየማረኩ እያሸነፉ ያሸነፉትን በሞጋሳ ኦሮሞ እያደረጉ በአጸፋ ተጽዕኖ እነሱም ከእነሱ ውጪ ከነበረ ባህል ጋር እየተወራረሱ በረጅም ጊዜ የፈጠሩትን የሰፊ አገር ማህበራዊ ንጣፍን ሊስቱት አይችሉም ነበር። የዚሁ የረጅም ጊዜ መወራረስ ውጤት የሆነውም ከቴዎድሮስ በፊት በጎንደር ቤተ መንግስት ውስጥ ገብቶ 70 ምናምን ዓመታት አካባቢ ጊዜ ያህል አጃቢ ስልጣንን ተቆጣጥሮ የነበረውን የኦሮሞ መሳፍንታት የትውልድ ሀረግ ሊዘሉት አይችሉም ነበር። እነዚህን ታሪኮች ተቆናጠው ቢሆን ኖሮም ከ1898 የአሁና ኢትዮጵያ የተቋቋመች ኢስታብሊሽ የተደረገች ሳትሆን በረዥም ሂደት በብዙ ሰበዞች ክንብር የተገነባች መሆኗን ባዩ ነበር። በ19ኛው ክፍለ ዘመን መጨረሻ ውስጥ የተካሄዱት ዘመቻዎች የረዥም ዘመን ሂደት ወታደራዊና ፖለቲካዊ ማጠናቀቂያ ገጾች መሆናቸውን የመረዳት እድል ባገኙ ነበር። በ19ኛ ክፍለ ዘመን መገባደጃ ውስጥ የነበሩት ዘመቻዎች የአማራና የትግሬ ብቻ ሳይሆኑ አገው ኦሮሞ፣ ጉራጌውና ሌሎች ውጥንቅጦች ሁሉ የተሳተፉበት መሆኑና በዚሁ ጊዜ ውስጥ ያ በ1896 በተካሄደው በአድዋ ዘመቻ ሁሉም ህዝብ ከሁሉም አካባቢ ተነቃንቆ መትመሙ ብቻውን የኢትዮጵያ የ19ኛው ክፍለ ዘመን አገራዊ አሰፋፍ ከቅኝ ገዢዎች ቅኝ አስገቢ መስፋፋት ጋር የባህሪ መመሳሰል እንደሌለው በደንብ ያስረዳቸው ነበር። ኢትዮጵያን ከመረዳት ይልቅ ጉዳያቸው ሌላ ነበር። ለመሆኑ በትግራይ ተፈጸሙ የተባሉ የሰብአዊ መብት ጥሰቶች ጋር አንዳችን ግንኙነት የሌለውንና ለዚያ የስራ ተልእኮም አንዳችም አስተዋጽኦ የማያወጣውን አንጋዳቢ ጋር መለጠፍ ለምን አስፈለገ? በበኩሌ ቅኝ ገዢዎች ተስፋፍተው የያዙትን ከመልቀቅ እንዳላመለጡ ሁሉ የሰሜን ኢምፐረሮች በመስፋፋት ያቋቋሟት ኢትዮጵያን መፍረሷ አግባብ ነው የሚል መርዘኛ መልእክት ከመርጨት የተሻለ መልስ አላገኘ። ሁለትም በነገራችን ላይ በኤክስፐርቶቹ ቡድን ውስጥ የተሳተፈችው አፍሪካዊት የጥቁሮችና የአፍሪካውያን መኩሪያ የሆነውን የአድዋ ጦርነትና ድልን እንደረጋገጠች ጦርነቱን የጥቁር ቅኝ ያዥና የነጭ ቅኝ ያዥ ጦርነት ድሉንም ከጥቁሮች የነጻነት ድል ይልቅ የጥቁር አቅኝ ድል እንዲመስል አስተዋጽኦ እንዳደረገች ይታወቃት ይሆን? በኢትዮጵያ ላይ የሚሰሩና የሚነዙ የሸፍትና የሐሰት ስራዎችን ከጊዜ ጊዜ እያሳደዱ መተቸት ውስን ፋይዳ ቢኖረውም የሸፍት ስራዎችን አምክኖ የኢትዮጵያን ህልውና የሚያስከብረው በተቀዳሚነት የኢትዮጵያ አንድነት ቀፏዊ ሜካኒካዊ አለመሆኑን የሚያሳዩ የዘመናት ስሮችንና ውርሶችን የእኔ ባላቲያ እየተንከባከቡ ይበልጥ እንዲለሙና እንዲንጨፈጨፉ የሁሉም ዜጎች ወዘናና ገጽታ ሆኑን ማድረግ ነው። በሌላ አነጋገር ይህንን ማድረግ ማለት የሚከተሉትን ነገሮች ማድረግ ማለት ነው። በብሔር ተበድዬ ነበር ከሚል ሮሮ ጥላቻና በቀል ነጻ መውጣት፣ የብሔር ማንነትን ጎዶሎ እና ሙሉ ከሚልና ጥራት ልስፈር ከሚል አስተሳሰብ ነጻ መውጣት፣ በራስ ጎጥና ማህበረሰብ ውስጥ ያለ ገመናና ጥፋትን ሸፋፍኖ የሌላው ከማጋነንና ከማጦዝ ነጻ መውጣት፣ በማህበረሰባዊ ማንነት መኩራትንና ብሔርተኛ ጎጠኛ ጥበትን ከማሳከር መገላገል፣ ሀ ብሔረሰብን በማንነቱ መናቅና መጥላት ነጻነት ሳይሆን የጭቆና ምርኮኛ መሆን መሆኑን ማወቅና ይህንን ማራገፍ እና ህወሓት ሸኔ ወዘተ ለብሔረሰባቸው እንዳልበጁ ከኢትዮጵያ ልምድ ተምሮ ለሀ ብሔረሰብ ለማሰብ ከሁሉ በፊት የዚያ ብሔረሰብ አባል መሆን ያሻል ከሚል አልባሌ አስተሳሰብ መላቀቅና ሰፊ የወገን ፍቅርና ተቆርቁሮ መብት እንዲጠቃ መፍቀድ መሆኑን የሰርክ ኑሮ እንቃት ማድረግ
የፖለቲካ ቡድንና ህዝብን አንድና ሊነጣጠሉ የማይችሉ የሚሉ ሶስታዊ ስዕል እግር ከብረት መሆኑን አውቆ ተረት ማድረግ ፌዴራላዊና አካባቢያዊ የሙያ አውታራትን አግባባዊ በሆነ ዥንጉርጉነትና ለሙያ በመታመን እስትንፋስ መገንባት ብሔርተኛ ጎጠኛ መሆን ለሙያና ለመላ የአገር ልጅ ከመታመን ጋር ይጋጫል። ጠባብ ወገናዊነት ሰፈርተኛ ለሚለው ማድላትን በስልጣን ዙሪያ ሰፈርተኛን ማሰባሰብንና ወደ ሰፈር ጥቅም ማሸሽን ልክ አድርጎ ያምናል። ህብራዊ ማንነትን አገርነትን እስከ መካድ ሊወስድ ይችላል። እናም በኢትዮጵያዊ ሰፊነት መብትና ግዴታ መበልጸግ የሚሳካው ጠባብ ግቢን ሰብሮ በመውጣት መሆኑን አቆድዛል። በአጠቃላይ ብሔረሰባዊ ማንነቴ ተፈጥሯዊና ተቀዳሚ ነው፣ ኢትዮጵያዊነት በፈቃደኝነት የሚይዘው የዜግነት ጉዳይ ነው ከሚል ግልብ አስተሳሰብ መውጣት እንዲሁም ለኢትዮጵያ ዥንጉርጉርነት ጀርባ መስጠትን ወይም ዥንጉርጉርነትን መሸፋፈንን ወይም ዥንጉርጉርነትን ሁለተኛ ደረጃ ጉዳይ አድርጎ ማየትን የብርቱ ኢትዮጵያዊነት መለያ አድርጎ ከሚቆጠር ደንቆር ንቃት መውጣትና ሁለቱን ጣትን የኢትዮጵያን ማህበረሰቦች ባህሎችና ቋንቋዎች ሁሉ የእኔ ባልና አዲሱን ትውልድ በዥንጉርጉርነት በሚቀርስ የኢትዮጵያዊነት ርዕዮተ ዓለም ውስጥ መግባት ማለት ነው። በሌላ አነጋገር ሁሉን ነገር በብሔርተኛ ቀጭን ማስመሪያም ሆነ በኢትዮጵያዊነት ቀጭን ማስመሪያ ከመለካት ወጥተን ዥንጉርጉርነታችንን የኢትዮጵያዊነት ማንነታችን እናድርገው ማለታችን ነው። የዜግነት ንቃተ ህሊናች እንዲህ ሀብታም በሆነ ኢትዮጵያዊ ማንነትና በሰለጠነ ሰብዕና የታነጸ ይሁን ማለታችን ነው። ይህ ሁሉ አስተናነስ በአገራዊ ምክክራችን ውስጥና ህገ መንግስት በማሻሻል ስራችን ውስጥ የጋራ መግባቢያችን ሆኖ መፍካትን ይሻል። ይህ ጉዳይ ከሀገራዊ ምክክርና ከህገ መንግስት ማሻሻል አልፎ የዜጎች መታነጫ መሆንን የሚጠይቅ ነው። በዚህ ተግባር ውስጥ በታደሰ ስርዓተ ትምህርት መጓዝ እየጀመሩ ያሉት ትምህርት ቤቶቻችን ትልቅ ሚና እንዳላቸው እውቅ ነው። እነሱ በትምህርት ዕድሜ ውስጥ የሚያካሂዱት ኃላፊነቶችንና መብቶችን በዋደዱ የዜግነት እሴቶች ትውልድን የማነስ ስራ ከስር ከቤተሰብ ካልጀመረ ግልብ ይሆናል። ትምህርት ነገር ሰፈር ለሰፈር ከሚቀስሙት ጋር ከተጋጨ ከታላላቅ ወንድሞቻቸው እህቶቻቸውና ከወላጆቻቸው ከሚቀስሙት ጋር ከተጋጨ መደበኛ ኑሯቸውን የሚመራ ንቃት ወደ መሆን አይሸጋገርም። በወሬ ጊዜ ብቻ የሚተረተር አፋዊ